ሰላም እንኳን ወደ አዲስ ዩቲዩብ በሜሮን ዩቲዩብ ቻናል በሰላም መጣችሁ። ዛሬም እንግዲህ በተለየ በደጅ ቪዲዮ ነው ይዤላችሁ የመጣሁት። እንደምታዩት ጭር ያለ ነው። እኔ ግን ልጆቼን ይዤ እየሄድኩኝ ነው በድጋሚ ወደ እርሻ ወይ ደግሞ ወደ ኩትኳቶ። ግን ዛሬ አየሩ እውነት በጣም ልዩ ነው። ይህንን አየር ካላካፈልኳችሁ ምን ሆነ ቻናል ቤተሰብ ሆናችሁ ብዬ ነው ይዣችሁ የወጣሁት። ቪዲዮ ካሜራ ሴት ሼክ ካረገ ወይ ደግሞ ከተንቀጠቀጠ ይቅርታ ጠይቃለሁኝ። እንደምታዩት በጣም አረንጓዴ ለምለም ነው። በጣም ያምራል ቦታው እንዳለ ማለት ነው። ዛሬ በጣም ፀሐይ አለ፣ በጣም ፊት ያቃጥላል። እዚህ ጋር እንደምታዩት ዛካ ቢጫ ሆኖ የሚታያችሁ የጎመን ዘር ነው ወይ ደግሞ የጎመን ተክሎች ናቸው። እውነት ለመናገር እኔ እርሻ እንደዚህ አውሮፓ ወይ አሜሪካ መሬት ላይ ስርዓት ይዘው እንደ ገበሬ አለ የሚለውን ነገር ፈጽሞ አላምንም ነበረ። ማለት ይኖራል ብዬ አላስብም። ኢምፖርት የሚያደርጉ የሚጠቀሙ ነው እንጂ ይመስለኝ እንደዚህ አርሰው። በእርግጥ ቴክኖሎጂው ለየት ያለ ነው የነሱ፣ ግን አርሰው ይጠቀማሉ ብዬ ፈጽሞ አስቤ አላቅም። ግን እኔም ተጠቃሚ ሆኛለሁ ማለት ነው በኩትኳቶ በእርሻ ባይሆንም። ግን እንደምታዩት በጣም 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 የሚያምር ቦታ ነው ያለው። እኔ የምኖርበት አገር ስዊዘርላንድ ማለት ነው። በተራራ በጣም ይታወቃል። እዚህ አካባቢ የምታዩት ዋናው እኔ የምኖርበት ከተማው ነው፣ ግን ተራራው በጣም ውበት ሰጥቶታል። የሚታያችሁ ከሆነ እዚህ አካባቢ ማለት ነው። እኛ ያለንበት ትንሽ ዝቅተኛ ቦታ ስለሆነ ማታ ሲሆን የዛ መብራት በጣም ውበት ይሰጠዋል። አንድ ቀን ደግሞ ወጥቼ አሳያችኋለሁ። እንግዲህ አብራችሁን ስወጣ አብራችሁን ወጥታችሁ ንፋስ ተቀብላችሁ ፀሐይ እንደምትመቱ ከምንም በላይ ቤት ውስጥ ያላችሁ ተስፋ አረጋለሁ። እኔ ያው ቤት ውስጥ ስንቀመጥ እንግዲህ ወዳችንም ነው አብሮ ብዙ ስንወጣ ስንገባ እንበላለን። እኔ ግን ስፖርት እየሰራሁኝ ነው። ስፖርት ማለት በሉት በየጊዜው እየወጣው እየገባው ነው ያለሁት እና ረጅም መንገድ ነው የምሄደው ከልጆች ጋር። ልጆች ይዛ ናቸው ያሉት እና ከእነሱ ጋር መሯሯጥ ትንሽ ያደክማል፣ ግን ተመስገን ይህንንም ያላገኘ ደግሞ አለ። እግዚአብሔር የተመሰገነ ይሁን። ልክ እንደ አገር ቤት ገጠሩ ጫካ ክፍል የሚታያችሁ ከሆነ እዚህ ጋር ጋርደን ያሉ ሰዎች ግሪል ሲያደርጉ ጭስ አለ። የተለያዩ ሰዎች ምግባቸውን ጠብሰው አብስለው ይበላሉ። እንግዲህ አብራችሁ ይቆዩ። እዚህ ጋር እንደምታዩት በየቦታው እንደዚህ ማረፊያ አለ። በጣም ደክሞኛል እውነት ለመናገር ረጅም ርቀት ነው የመጣሁት፣ ግን ማንም ሰው ደፍሮ እንደዚህ የሰው ቁጭ የሚልበት ጋር በዚህ ሰዓት ቁጭ አይልና ሁልጊዜ በቃ ነገሮችን ስናጣቸው ነው የምናመሰግናቸው። ሁልጊዜ እያሉ አናመሰግናቸውም። እና በየመንገዱ ላይ ውሃዎች አሉ። ሰው ቢጠማው እንደዚህ ጋርደን ስለሆነ ወይ ደግሞ ጫካ ስለሆነ ማለት ነው ቢጠማው የሚጠጣበት፣ ግን ማንም ሰው ደፍሮ አሁን ውሃውን የሚጠጣ የለም። ውሃው ተበክሎ ሳይሆን ያው ውሃውን ከፍተን መጠጣት ስለማንችል ነው። ውሃውም ተዘግቷል እንዳለ ማለት ነው። ቢደክመንም ቁጭ አንልም። ወንበሩ አልተዘጋም። በእርግጥ ግን ያው አይምሯችን ውስጥ ምን ስለው ነገር ስላለ በዚህ ሰዓት ማንም ሰው ደፍሮ። ሌላ አዲስ ነገር ባለፈው ሳምንት እዚህ ጋር ልክ እንደኛ አይነት ጋርደን ሀውስ ያላቸው ሰዎች ነበሩ፣ ግን ሲሊንደር ሲያቀጣጥሉ ተቃጥሎባቸዋል። ልጅ ይሁን አዋቂ ይሁን አልታወቀም ና ቤታቸው እንደዚህ እና እንደምታዩት እዚህ ጋር ተቃጥሎባቸዋል። በእውነት በጣም ያሳዝናል። ቀጠለው አየሩም ደህና ስለሆነ ተርፈዋል እንጂ ሰመር ላይ ቢሆን ኖሮ ኃይለኛ ቃጠሎ ነበር የሚከሰተው። እግዚአብሔር አውጥቶናል ማለት ነው እኛ ነው። መደብ ላይ አበቦች ዘርቼ ነበረ። እውነት ለመናገር አንዳንዴ ዘሩን እንደ ቆይቱ እንደሚወጣ እንኳን ብታውቁትም ግን በጣም ትጓጓላችሁ። ግን እንደዚህ ትንጥዬ ወጥቶ ስታዩ ማለት ነው ትጓጓላችሁ። ወይ አበባ የበቀለ እንዴ ምናምን ትላላችሁ። ና መቁጠር ጀምር ያለውኝ እኔ ላሳያችሁ አዞሬ
የተክል ጓንት አርቂ ነው መሰራው። እዚህ ጋር የዘራቸው ዘሮች አሉ። የስትሮበሪ ዘሮች ናቸው። ግን ፀሐይ እንዳያጠቃው እንዲሁም ደግሞ ትንሽ የስለሆነ ዘሩ ይገዛውት ለዛ ብዬ ነው። ሜሮን ምን በቅሎልሽ ነው ግን ይሄን ያለ መትለፊው ለምትልኝ ማለት ነው። እነትስ ይበቅላሉ ለምትሉ እንግዲህ እዚህ ጋር እንደምታዩት የነሱ ችግኝ ነው። እኔ ግን ዘሩን የገዛውትና በትናንሹ እዚህ ጋር እንደምታዩት እንደዚህ የሚበቅሉ አሉ። እዚህ ጋር ደግሞ እዚህ ጋር ማለ አንድ ሌላው ደግሞ በጣም ትንሽ ነው። ይታያችሁ እንደሆነ አይታያችሁ አላቅም ግን በቀለ አልበቀለ እያልኩኝ እየጠበቅኩኝ ነው። እውነት ለመናገር ትንሽ የፍንጭ ስታዩ የተከላችሁት ነገር በጣም ያስደስታል። ትንሽ በቅሎ ስታዩት ማለት ነው። እዚህ ጋር ግን አነስ ያለች እንትን አለች። በፊት ነበረው ሽንኩርትና ስፕሪንግ ኦኒየን አለው። እዚህ ጋር ዛሬ የተወሰነ ነገር ቆርጭ ይሄዳለሁ። ሽታው በጣም ደስ ይላል። ፍሬሽ የሆነ ሽታ ነው ያለው። ዛሬ ብዙ ሰዎች አሉ ያው ጋርደናቸው ላይ የሚሰሩ እንዲሁም በዚህ ያው በነጮች ዛሬ ስቅለት ሀፍራይታግ ነው የሚባለው ስቅለታቸው ነው። ስለዚህ ብዙ ሰዎች እርሻቸው ላይ አሉ ማለት ነው። ውሃይን ብቻ ጠጥቼ ለመሄድ አስቤ ነበረ ግን ለምን በዛውም የበቀለው ስጓጓላችሁ እውነት በቅሎ የሆነ የዘራሁት የምትሉት ነገር አለና እሱንም አያለው። እዚህ ጋር የበቀለች አንዳለች ቲማቲም በእንጨት የሚቆመው እዚህ ጋር ዘርቻለሁ። ሆፕፉሊ ይበቅላል ብዬ ተስፋ አደርጋለሁኝ። በባለፈው ቪዲዮ በዚህ በኩል ያለው ነበር ያሳየኋችሁ። ዛሬ ደግሞ የኔ ቤት እዚህ ጋር አለች። ያው ባንዲራውን አይታችሁ ማወቅ ትችላላችሁ። የሀገራችን ባንዲራ እዚህ ጋር አለች። በባለፈው ቪዲዮ በዚህ ጋር ነበር ያሳየኋችሁ። ዛሬ ግን በሳኛው መንገድ ደግሞ ያለ ሌላ ጋርደን ሀውስ ላሳያችሁ። በጣም የሚያምር እይታ ያለው አካባቢ ነው። እሱን አብራችሁኝ ነው በዚህ ጋር ያሉትን ጋርደኖች እይታቸውን በጣም ነው መወደው። ለመውጫ ለመግቢያ ባይመችም ግን ቦታዎቹ በጣም በጣም ያማምራሉ። ብዙ ልምድ ያላቸው ሰዎች ናቸው ቀድሞ የያዙት ነው መሰለኝ። ጥሩ አድርገው ነው የተከሉበትና አሳያቸዋለሁ። ሻ መንገዴ ጋርደኖችን ድጋሚ ዋጥጥቼ ተመልሻለሁኝ ጨርሻለሁኝ። በየሁለት ቀኑ ነው ማጠጣው በጣም ፀሐይ ስላለ ለወደፊቱ እንግዲህ ያያዩኝ ወይ በቀን በቀን እየመጣው አጠጣዋለሁኝ። በስተመጨረሻ ግን እቺ መልእክት ለማስተላለፍ ወዳለሁኝ ብዙዎቻችሁ እቤት ተቀምጠን በጣም ሰለቸን እንደዚህም ስናማረር እንሰማለንና ይሄን ቪዲዮ መተመለከቱ ውድ የአዲስ ኢትዮ ተመልካች ቤተሰቦች ማለት ነው። ቤት ምንቀመጠው ጤናችንን ለመጠበቅ ነው። ከምንም በላይ ደግሞ ቤታቸው መቀመጥ የሚመኙ ብዙ የታመሙ ወገኖቻችን አሉ። ስለዚህ እነሱን ያሰብን ጤነኞች ሆነን ግን ቤት ተቀመጡ ስንባል ምናማረር ሰዎች
እነዛን ሰዎች ደግሞ ያሰብን እግዚአብሔርን ያመሰገነን ራሳችንን ቤታችን ውስጥ ቁጭ ብለን ብንጠብቅ የተሻለ ነው ብዬ አስባለሁ። ስለዚህ ራሳችሁን ጠብቁ፣ ቤተሰቦቻችሁን ጠብቁ፣ ባላችሁ ነገር ተደሰቱ። እንደኔ መትከልም ተወዱ ግዴታ ጋርደን ብቻ አይደለም ወይ ደግሞ ጋርደን ስላላችሁ ብቻ አይደለም፣ በየበረንዳችሁ ትናንሽዬ የቲማቲም ሳልሳ መንገዛባትን ቆርቆሮ አፈር በመሙላት ልጆቻችሁን ማስተከል ትችላላችሁ። እናንተ መትከል ትችላላችሁ። ወጥ ውስጥ የምትጨምሩት የጥብስ መቅጠ የጥብስ አዝመ ረዝመሪ ነው የሚባለው የተለያየ አይነት ቅመማ ቅመሞችን በዛ መልኩ መትከል ትችላላችሁ። ቲማቲም መትከል ትችላላችሁና ይሄንን ግዜ ይሄንን አየር ቤታችሁ ቁጭ ብላችሁ የተለያየ ነገሮችን በመፍጠር እንድትጠቀሙበት ጋብዛችኋለሁ። ምክንያቱም ሞር ኮምፕሌን ባረጋግን ቁጥር በተማረረን ቁጥር ያለው ሁኔታ እንዲሁም የሚያማረር የሚደብር ብዙ ድብርትን የሚጭር ስለሆነ ራሳችንን እንዳንጎዳ ራሳችንን እየጠበቅን ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። ዛሬ በጣም ፀሐይ ስለነበረ ፊቴን በጣም አቃጥሎኛል። እዚህ አካባቢ ፀሐዩም አየሩም ጥሩ አልነበረ፣ ያው ቤት ውስጥ ቁጭ ብለን ስለነበር ወዲያውኑ ፀሐይ ሲነካን እንግዲህ ፊታችን ይጎዳል። በሚቀጥለው ቪዲዮዬ ፊቴን እንዴት እንደምንከባከበው ይዤላችሁ ቀርባለሁ። የጋርደን ቪዲዮ እንዳይሰለቻችሁ፣ ይሄ ቪዲዮ ከተመቻችሁ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ በማድረግ ድጋፋችሁን አሳዩኝ። አብራችሁን ስለነበራችሁ በጣም አመሰግናለሁ። ለሁላችሁ ሰላም፣ ፍቅር፣ ጤና